ጤና ይስጥልን፣ እንዴት ናችሁ? የአሬክስ መስፊ ተከታታዮች ነው። ዛሬ እንግዲህ በፓርት ፋይቭ የድረግ ሰፕሊ ማኔጅመንት ክሬሽን እንደ አንሰር እንገናኛለን፣ ተገናኝተናል ማለት ነው። ስለዚህ እንግዲህ ይህም እንደተለመደው ምናልባትም አዲስ ከሆናችሁ ሰብስክራይብ፣ በተለይ ደግሞ ላይክ ማድረጋችሁ ይበልጥ ለሌሎቹ ልጆቹም ተደራሽ እንዲሁም ከሚያደርጉት አንዱ ነው ማለት ነው። ስለዚህ ቀጥታ ወደ ጥያቄው እንገባለን። ስለዚህ 71ኛ ነው። ይሄ ደግሞ ከስር ነው የጀመርኩት። እሱም የራሴን የቻለ ምክንያት አለኝ። ከስር የጀመርኩበት ማለት እንችላለን። ስለዚህ ጥያቄው ምንድን ነው የሚለው እዚህ ላይ እንደምታዩት ፋርማሲ ማኔጂንግ ድረግ ሰፕላይ አስ ኤ ሪፈራል ሆስፒታል ፕላን ቱ ፎርካስት ዘ አማውንት ኦፍ ሜዲሲን ሜዲኬሽን ኒድድ ፎር ዘ ካሚንግ ይር ቤዝድ ኦን ዘ ፓስት ኮንሰፕሽን ነው የሚለው። ስለዚህ ፓስት ኮንሰፕሽን ሪከርድ ላይ ዲፔንድ ነው የሚቀጥለውን ነገር ካልኩሌት ማድረግ የሚችሉ መግዛት የሚችሉ ፎርካስት አድርገው ፕላን ማድረግ የሚችሉበት ቴክኒክ የሚገልጸው የትኛውን ነው የሚለው እዚህ ጋር ማሰብ ያለባቸው የፋርማሲስት ነው የሚለው እዚህ ጋር ደግሞ past conception ሪከርድ ነው የሚለው። ስለዚህ what is the most appropriate source of information to be used in the above cases ይላል። a cardiac system ይላል፣ b stroke card ይላል፣ c beam card ይላል፣ d ledger card ይላል። ስለዚህ እነዚህን ከዚህ በፊት cardiac ምን እንደሆነ፣ beam card ምን እንደሆነ፣ ledger card ምን እንደሆነ፣ stroke card ምን እንደሆነ ለማየት ሞክረናል በተቻለ መጠን። ለዛ ነው ኤክስፕላኔሽኑን ዝም ያልኩበት ምክንያት ማለት ነው። ስለዚህ እንደ ጥያቄያችን መሰረት መልሱ ሊሆንልን የሚችለው የትኛው ነው ማለት ነው? አንሰር ኢስ ስቶክ ካርድ ነው። ዋይ? ቢኮስ ምን የሚያደርገው ነው? በዚህ ላይ ማኔጅ የሚደረገው በፋርማሲስት ነው። ስለዚህ በፋርማሲስት ብዙ ጊዜ ማኔጅ የሚደረጉት ደግሞ ስቶክ ካርድ ናቸው። አንድ ደግሞ ብዙ ጊዜ ስቶክ ኮንሰፕሽናችንን አይደንቲፋይ ልናደርግ የምንችለው ምን ሁሉንም ነገር በብዛት ኢቨን ፕራይሱን እንክሉድ አድርጎ ይዞልን የሚሄደው ማነው? እሱ ማለት ነው ስቶክ ካርድ ነው። ቢን ካርድ ብዙም ኮንሰፕሽን ላይ እንትን ሳይሆን ሞር እንደ እንትኖቹን ነው። ይሄ ሙቭመንቱን ኢንና አውቱን ነው በብዛት ሊቆጣጠርልን የሚችለው ማለት ነው። ስለዚህ መልሳችን ምንድን ነው ማለት ነው? ቢን ነው ማለት ነው። ስቶክ ካርድ ማለት አንዳንድ ጊዜ ስቶክ ካርድ ላይ ኢንተርናሽናል የሆኑ እንትኖች ስታንዳርዳቸው ስቶክ ካርድ ላይ ባች ነምበር እንክሉድ አይደረግም ነው ተብሎ የሚታሰበው። ወይ ሎት ነምበር ወይም ደግሞ ባች ነምበር ብለን የምንጠራው። እንደገና ደግሞ በተጨማሪ ቢን ካርድ እና ስቶክ ካርድ ላይ ሊኖረው የሚችለው ደግሞ ፕራይስ በዚህ ውስጥ ይካተታሉ ተብሎ ኢስቲሜት ይደረጋል ማለት ነው። ስለዚህ ችን ታስቡልኛላችሁ። ወደ 72ኛ ስንሄድ one pharmacy working as store manager in certain private hospital in Addis Ababa went to set the safety stock level ila safety stock level of azithromycin amila milligram tablet 1500 unit the average monthly consumption is 500 unit and the average lead time is 3 ila sizlazi LTH-chin sintnat malatna kul yona LTH-chin lead time-achin 3 no endegena demo SS ሴቪቲ ስቶካችን ደግሞ ስንት ናት ነው የሚለው 1500 በተጨማሪ ደግሞ ሲ አቨሬጅ መንዝሊ ኮንሰፕሽናችን ደግሞ ስንት ነው ብሎ ያስቀመጠልን ማለት ነው 500 ማለት ነው። ስለዚህ what is the minimum ሴቪቲ ስቶክ ኳንቲቲ ኦፍ አዚትሮማይሲን ብሎ ያስቀመጠልን አዚትሮማይሲን የትኛውን ከቨር እንደምናደርግ የሚለውን ነገር ነው። ስለዚህ ኤስ ሚን ማለት ኤስኤስ ሲደመር LT ሲባዛ CA ማለት ነው። ይሄ በሌላ አባባል ከፈለጋችሁ SS ያው SS ብለን የምንጠራው ሚኒመም ስቶክ ሌቨላችን ኮንትሮል ሴቪቲ ስቶካችን ኮንትሮል የምናደርግበት ነው ሲደመር ስቶክ ካርድ ማለት ትችላላችሁ ከፈለጋችሁ። ለምን ብትሉ ለምሳሌ SS እኩል ይሆናል LT times CA ስለሆነ ማለት ነው። ይሄንን ነው የሚያሳየው ኤስኤስ ማለት። ስለዚህ ይሄኛውን ሪፕሌስ ማድረግ እንችላለን። ኤልቲ ይሄኛው ደግሞ እንዳለ ያለችውን በምን መተካት እንችላለን? በኤስኤስ መተካት እንችላለን። ስለዚህ ኤስኤስአችን 1500 ኤልቲአችን 3 ነው ሲያችን ደግሞ 500 ማለት ነው። ስለዚህ አንሰርስ ምንድነው የሚለው 3000 ይላል ቢ ማለት ነው። ልብ በሉ አንሰራችን የትኛው ናት? እቺኛው። ምክንያቱም 3 ሲባዛ 500 1500
ስለዚህ 1500 1000 ሲደመር 1500 ስንት ይመጣል ማለት ነው? 3000 ይመጣል ማለት ነው። ስራችን ለዛ ነው እንትን ያደረገበት። ቀጥሎ ደግሞ ኒድ፣ ይሄም ደግሞ ሌላ ነው። የፋርማሲ ወርኪንግ ኢን ስቶር ኪፐር ኢን ሰርቴን ሆስፒታል ወርድ ቱ ሴት ሴቪቲ ስቶክ ሌቨል ፎር አሞክሳሲሊን። ይሄ ደግሞ አሞክሳሲሊን ነው። ሳፖስ አቨሬጅ መንዝሊ ኮንሰፕሽን ኢስ 500 ዩኒት። ስለዚህ ኤሲአችን እዚህም ጋር ለዚህ የሚለው 500 ነው። እሺ ሊድ ታይማችን ኤሊቲያችን እዚህም ጋር ደስ የሚለው 3 ነው። ዋት ኢዝ ዘ ሴቪቲ ስቶክ፣ ስለዚህ ኤስኤስአችን ስንት ነው ነው ጥያቄው። ሴቪቲ ስቶካችን ስንት ሊሆን ይችላል ነው የሚለው። ስለዚህ በቅድሙ አይነት ፎርሙላ እንሰራለን ማለት ነው። ምክንያቱም ኤስኤስ እኩል ይሆናል ምንድን ያልነው ሲኤ ሲባዛ ኤልቲ። ስለዚህ ሲአችን ስንት ነው ማለት ነው። ሲአችን 500 ከዛ ሲባዛ ኤልቲያችን ስንት ናት? 3። ስለዚህ አጠቃላይ ስንት ይመጣል ማለት ነው? 1500። ስለዚህ እስኪ ወደ ጥያቄ ይሄ ነው ሚነስ ለጥያቄ ኤስ ምን ይሄ ነው። ስለዚህ ኤስ ማለት ደግሞ እቺ ናት። የምንፈልገው እኛ ጥያቄ እየጠየቀን ያለው ይሄንኛው በዚህ ጋር ማለት ነው። ስለዚህ መልሳችን 1500 ናት። እሺ ቀጥሎ ደግሞ እንሂድ። ዋን ኦፍ ፋርማሲ ወርኪንግ ኢን ሆስፒታል ኢንቨንተሪ ማኔጅመንት ወርክ ቱ ሴሌክት ፋርማሲካል ፎር ፕሮኪውርመንት ኢን ዘ ነክስት በጀት ይላል። ዘ ፋርማሲ ወንት ቱ ፐርቼስ ኦል ዘ ኤሴንሻል ሜዲሲን ሊስት ሃውኤቨር ዘ ፋርማሲ ኢንካውንተር ሾርቴጅ ኦፍ ባጀት ኤንድ ፋርማሲ ኮንዳክት አን ኤቢሲ ቬን ማትሪክ አናሊሲስ አለ። ስለዚህ እችኛዋ እዚህ ጋር ይኸው እዚህ ጋር እንደምታዩት ኤቢሲ ቬን አናሊስ ማትሪክስ የሚባሉት ራሳቸውን የቻለ ህግ አላቸው። በተለይ እዚህ ጋር አንዳንድ ጊዜ ፋስት ሙቪንግ እና ስሎ ሙቪንግ የሚባሉ አሉ። ስሎ ሙቪንግ አተም ተብለው የሚጠሩ አሉ። በተለይ እነዚህ ስሞል ሙቪንግ አይተሞች ወዴት የመጠጋት አቅም አላቸው ተብሎ ይታሰባል ማለት ነው። ወደ ኦብዞሊት አንድ መድኃኒት ምንም አይነት ሞቭመንት ሳያደርግ ኦልሞስት እስከ 6 ወር ድረስ የሚቆይ ከሆነ ኦብዞሊት ተብሎ ኤስቲሜት ይደረጋል ነው ተብሎ የሚታሰበው። ስለዚህ ዋት ኢዝ አፕሮፕሪ ኔክስት ስቴፕ ኢን ዘ ፋርማሲስት ነው። ስለዚህ በጀት ይኖራል፣ ቅድሚያ የምንሰጣቸው አሉ። ለምሳሌ ቬን ብለን የምንጠራው አለ፣ ቫይታል ስፔሻል እና ነን ስፔሻል ብለን የምንጠራቸው አለው። እንደገና ደግሞ ኤቢሲ ኤ ለኤ ካታጎራይዝ የምናደርጋቸው አለ። ይሄ ኮስቱ ላይ ነው ብዙ ጊዜ ዲፔንድ የምንሆነው። ሲ ደግሞ ካታጎራይዝድ የምናደርጋቸው አለ። ብዙ ጊዜ የምንሰጠው ቅድሚያ ለእነዚች እንሰጣለን በፈርስት ደረጃ፣ ከዛ ሁለተኛ ለእነዚህ እንሰጣለን፣ በሶስተኛ ደረጃ እንደዚህ። በጀት ካለ ሶስቱንም እንገዛለን፣ በጀት ከሌለን ግን ለቫይታል እና ለኤ ካታጎራይዝ እናደርጋለን። ከዛ እንደዛ እያል እንሄዳለን ማለት ነው። ስለዚህ ኤ ፕሪዮሪቲ ኢሴንሻል ኢን ክላስ ኤ ላይ ኢሴንሻሎች እና ክላስ ኤዎችን ኮንሲደር እናደርጋለን እና ቢ ፕሪዮራይዚንግ ኢሴንሻል ኢን ክላስ ቢ ካታጎራይዝ እናስገባለን እና ቅድሚያ ወይም ደግሞ ፋስት ፕሪዮራታይዚንግ ፋስት ሙቪንግ አይተምስ እንቀደ ቅድሚያ እንሰጣለን እንዳል። ዲ ደግሞ ፕሪዮራታይዚንግ ቫይታል እንደ ክላስ ይላል። ስለዚህ እስኪ ይህንን ኤክስፕላኔሽኑ በደንብ እንዲገባችሁ ለማየት ሞክር እስኪ። ስለዚህ ቅድሚያ የምንሰጠው ለምሳሌ እንግዲህ እዚህ ጋር ማሰብ ያለባችሁ ኤ ብለን የምንጠራው አለ፣ ቢ ብለን የምንጠራው አለ፣ ሲ ብለን የምንጠራው አለ። እነዚህን ቅድሚያ ከማ ጋር ነው የምንሰጠው ማለት ነው? ከቬን ብለን የምንጠራቸው ጋር ነው ቫልዩ ልንሰጣቸው የምንችለው ማለት ነው። ልብ በሉ። ስለዚህ ቬን ከማጋ እንትን ያደርጋል ቅድሚያ ከኤ ጋ፣ ቪ ከማጋ ከቢ ጋ፣ እንደገና ደግሞ መልሶ ቪ ከማጋ ከሲ ጋ። ይሄንን ስቴፕ ከጨረስን አያችሁት፣ ቪ ከኤ ጋ፣ ቪ ከቢ ጋ፣ ቪ ከሲ ጋ፣ እነዚህ መጀመሪያ የምንሰጣቸው ቅድሚያ የምንሰጣቸው ናቸው ማለት ነው። መጀመሪያ አክብሮት የምንሰጣቸው እንበላቸው፣ እንደዛ ግዢ ላይ መጀመሪያ የምናካትታቸው ህጉ ነው ማለት ከዚ። ይህ ደግሞ እንደገና ከኤ ጋ ይገባል፣ ይህ እንደገና ከቢ ጋ ይገባል፣ ይህ እንደገና ከሲ ጋ ይገባል። እሱም ይኸው ኢ ከቢ ጋ፣ ኢ ከሲ ጋ፣ ኢ ከኤ ጋ የሚለውን ያሳ በቁጥር ደረጃ አስቀምጬላቸዋለሁ። ምርጫ ውስጥ ቪ እና ኤ ካለ ቅድሚያ የምንሰጠው ለእነሱ ነው። ምክንያቱም በጀት ከሌለን ቅድሚያ መግዛት የምንችለው እነዚህ መድኃኒቶች ቫይታሎች እና ኤ ካታጎራይዝድ የተደረጉትን እንገዛለን። ከዛ እነሱ ተሌሉ ቪ እና ቢን እንገዛለን። እዚህ ጋር ኤንን ደግሞ ስንመጣ ከሲ ጋ ማን ኤን ከኤ ጋ፣ ኤን ከቢ ጋ፣ ኤን ከሲ ጋ ነው። ስለዚህ ወደ ጥያቄው እስኪ ለመልሳችሁና ማማ አንድ ላይ እንዳለ ምን ይስኪ። ስለዚህ እዚህ ጋር ሴሻል ነው። ሴሻል ችግር የለውም። እነዚህ ከኢሴሻል ከቬኖች ምናምን ጋራ ነው እንጂ ብዙም
እነዚህ ኤቢሲቪ ማትሪክስም ብዙ ጊዜ ኢንዲኬት የማረጋገማቸው ዝቅተኛ ይገኛው ማለት ነው። ስለዚህ እዚህ ጋር ምንድን ነው ቫይታል ዊዝ ክላሲ ነው ቪ ከማን ጋር ናት ማለት ነው እንደሚያሳየን ቪ ከሲ ጋር ይህንን ነው የምንሰጠው። ስለዚህ መልሳችን ሊሆን የሚችለው ክላስ ፔሪዮተራይዚንግ ቫይታል ኤንድ ክላሲ ዋይ ለሚለው እንግዲህ ምክንያቱም እንግዲህ ዘለል ላይ መግለጽ ሞክረናል። በዛ አንግል እንድትወስዱልኝ ይፈልጋሉ፣ ምክንያቱም በጣም ጥንቃቄ ይጠይቃሉ እነዚህ ላይ በተለይ በተለይ ደግሞ እነዚህ ፋስት እና ስሎ ሙቪንግ የሚባሉትንም እነሱንም በደንብ አድርጋችሁ አድሬስ ለማድረግ ብትሞክሩ ደስ ይለኛል። አንዳንድ ጊዜ ምናልባት ቬ ማለት ቫይታል ነው፣ ኢ ማለት ኢሴንሻል ነው፣ ኤን ማለት ነን ኢሴንሻል ወይ ኖርማል የምንጠራው ነው። እዛ ጋር ስንመጣ ኤ የሚባሉት ትልቅ ፕራይስ ያላቸው ወይም ትልቅ ባሉ ያላቸው መድኃኒቶች ናቸው። ኢቪ ለምሳሌ ኤቢሲ እንትን የሚባላል ፊዚካል ካውንት የሚባለው አንዱ የሚካተተው መድኃኒቶቹን ፒክ የምናደርገው ከሀይስት ካታጎራይዝድ የሆኑ በኤስር ካታጎራይዝድ የሆኑትን ፒክ እናደርግና እንቆጥራለን። ኢትስ ኖት ሳይክሊንግ ካውንቲንግ አይባልም። ሳይክሊንግ ካውንቲንግ ማን ስኬጁል ተደርጎ ሊቆጥሩት የሚችሉት ነገር ነው። አንድ ደግሞ በተጨማሪ ደግሞ አኑዋል ካውንቲንግ በምንጠራው ማለት በየአመቱ የሚቆጠሩ አሉ፣ በተለይ እነዚህ እንትኖች የመድኃኒት ኢንቨንተሪ ሲስተም ላይ ማለት። ከዛም ሁሉ ግን አሪፍ ተብሎ የሚታሰበው ኤቢሲ የሚባለው ራንደምሊ ቼክ የሚደረግ ራንደምሊ ስላችሁ ዝም ብሎ ፒክ አይደለም የሚደረገው፣ ትልቅ ትልቅ ባሉ ያላቸውን ብር ያላቸውን የሰውን ትኩረት ይስባሉ ተብሎ የሚታሰቡ ለሴ በአንድ መድኃኒት ቤት ውስጥ ኢሚኖግሎቢን ፋርማሲ ውስጥ ኢሚኖግሎቢን ዘንድ አይተሞች እና ዝም ብሎ ፓራስታሞል ቢኖር መቼስ በኤቢሲ ህግ መሰረት ኢሚኖግሎቢኖችን ነው ትልቅ ባሉ ትልቅ ብር የሚሰጡት እነሱ ቅድሚያ የሚሰጠው ተብሎ ነው የሚታስበው ማለት ነው። ስለዚህ በዛ እንድትወስዱልኝ ይፈልጋለሁ። ወይል 75ኛ እና እንግዲህ የመጨረሻ ጥያቄ ፋርማሲ ወርኪንግ አስ ስቶር ማናጀር ሪፈራል ሆስፒታል ኒድ ቱ ማኔጅ ኤክስፓየር ፋርማስቲካል ድረግ። ስለዚህ እዚህ ጋር ኤክስፓየር የተደረጉት ነገሮችን ነው እንትን የሚያለው ኢንክሉዲንግ አንቲ ኢንፌክቲቭ አንቲ ኢንፍላማተሪ ዲስኢንፌክታ ኒውሮሎጂካል ድረግ ዊች ኦፍ ዘ ፔድ ፕሮዳክት አር ሞር ሃዘርደስ። ሃዘርደስ ነው የሚለው ይህን ኮንሲደር ማድረግ ያለባችሁ ትልቅ ጉዳት ሊያመጡ የሚችሉ በጣም አደገኛ የሆኑ ውጤቶቹ ናቸው ነው። አንቲ ኢንፌክቲቭ እንደ አንቲ ኢንፍላማቶሪ አይሆኑም። ሪላቲቭሊ ካሉት ውስጥ አንቲ ኢንፌክቲቭ እነዚህ አንቲባዮቲክ እና አንቲ ኢንፍላማቶሪ ብለን የምንጠራቸው በተለይ አንቲ ኢንፍላማቶሪ የሚባሉት ነንስቴሮዳል አንቲ ኢንፍላማቶሪ ድረጎች ብዙ ጊዜ እንደዚህ እነዚህ አይነት አክሽን ያላቸው፣ እንደገና ስቴሮይዶች ብለን የምንጠራቸውም አንቲ ኢንፍላማቶሪ አንቲ ኢንፌክቲቭ አንቲ ባክቴሪያል ይኖራሉ። እነሱ ብዙ ናቸው። ሴሉል ሲንቴሳይዝ ኢንሂቢተር አለ፣ ፕሮቲን ሲንቴሳይዝ ኢንሂቢተር አለ፣ ኑክሊክ አሲድ ሲንቴሳይዝ ኢንሂቢተር አለ፣ ፎሌት አንታጎኒስት ምን ብዙ ናቸው። እነዛን ብለን የምንጠራቸው አሉ። ከዛ ጋር እንደተወሰዱን አንቲ ኢንፍላማቶሪ አሁን ያልናቸው ናቸው። ዲስኢንፌክታንት የሚባሉት ደግሞ አንቲሴፕቲክ እና ዲስኢንፌክታንት ብለን የምንጠራቸው አለ። አንቲሴፕቲክ ብለን የምንጠራቸው ቲሹ ላይ አፕላይ የሚደረጉ ሲሆኑ አንቲሴፕቲክ ተብሎ የሚጠሩት ማለት ነው። ሌትስ ሴ ሰው ላይ የምንጠቀም ከሆነ ለምሳሌ ሳኒታይዘር ብንወስድ ኢትስ አንቲሴፕቲክ ተብሎ ነው የሚጠራው። ኢናኒሜት ኦብጀክት ላይ ወይም ደግሞ እንትን ነን ሊቪንግ ቲሹ የሆኑ እቃዎች ላይ የምንጠቀም እነሱን ስቴራላይዝ ወይ እነሱን ዲስኢንፌክት የምናደርግ ከሆነ ደግሞ ዲስኢንፌክታንት ነው ማለት ነው። ስለዚህ ልዩነታቸው ከነዚህ ጋር የተያዘ ነው። እንደገና ዲስኢንፌክታንት አሁን ያልነው ኒውሮሎጂካል ድረግ ብለን የምንጠራቸው በጣም አደገኛ ናቸው። ከነርቭ ጋር ሊሬትድ መሆን የሚችሉ መድኃኒቶች ስፔሻሊ ሳይኮትሮፒክ እና ናርኮትሮፒኮችም ሊሆኑ ይችላሉ። አንዳንድ ጊዜ ኢንሄል አድርገን እንወስዳቸውም የእነዚህ አይነት ካታጎራይዝድ ውስጥ ሊገቡ ይችላሉ። በተጨማሪ አንቲ ኢንፌክቲቭ እንደ ዲስኢንፌክታንት ይላል። አንቲ ኢንፌክቲቭ እንደ ዲስኢንፌክታንት ተብሎ ይጠራል ማለት ነው። ስለዚህ በተለይ እነዚህ ዲስኢንፌክታንት ለየት የሚያደርግ ባህሪ ያላቸው ፍለመብል የመሆን አቅም አላቸው። የመቀጣጠል ሌትሴ አልኮልን ብትወስዱ እንደዚህ አይነት እንትን ይኖረዋል ተብሎ ነው ኤስቲሜት የሚደረገው። ስለዚህ ሪላቲቭሊ ከእነዚህ ስናይ የትኞቹ ናቸው ኤክስፓየርድ ሆኗል፣ ነገር ግን በጣም አደገኞቹ የትኞቹ ናቸው ለሚለው ጥያቄ መጀመሪያ አንቲ ኢንፌክቲቭ ማለት አር ሜዲሲን ዛት ወርክ ቱ ፕሪቨንት ኦር ትሪት ኢንፌክሽን ነው ብለናል። ዘይ ኢንክሉድ አንቲባክቴሪያል፣ አንቲቫይራል፣ አንቲፋንጋል፣ አንቲ ፓራሳይቲክ ሜዲኬሽን ነው ተብለው የሚጠሩት። አንቲ ኢንፍላማቶሪ ድረግ ኦር ሰብስታንስ ዛት ሪዱስ ኢንፍላሜሽን ሌትሴ ሬድነስ ይኖራል፣ ስዌሊንግ ሊኖር ይችላል፣ ፔን ይላል።
በተለይ እዚህ ላይ እነ ስቴሮይዶች እና ነን ስቴሮይድ አንቲ ኢንፍላማቶሪ ድረጎች በጣም ፕሪፈረብል ናቸው፣ ተመራጭነት ያላቸው ናቸው ማለት ነው። ነክስት ኒውሮሎጂካል ድረግ ነው አር ሜዲኬሽን ዩዝድ ቱ ትሪት ዲፈረንት ታይፕ ኦፍ ኒውሮሎጂካል ዲስኦርደር ሜዲኬሽን ዛት ዱ ኖት ፎል ኢንቱ አኒ ስፔሲፊክ ክላስ ኦፍ ኒውሮሎጂካል ድረግ አር ካታጎራይዝድ ይላል። አስ አዘር ኒውሮሎጂካል ድረግ ዲስኢንፌክታንት ኢዝ አ ኬሚካል ሰብስታንስ ኦር ኮምፓውንድ ዩዝድ ቱ ኢንፌክት ወይ ዲስትሮይ ማይክሮ ኦርጋኒዝም ማለት ነው። ማይክሮ ኦርጋኒዝም እና ኢነርት ሰርፌሶችን ሊያጠፉልን የሚችሉ ናቸው ማለት ነው። ስለዚህ በጣም እነዚህ ጥንቃቄም በጣም ከሚያስፈልጋቸው እነዚህ ሁለቱ ናቸው ማለት ነው። እሺ አንሰራችን አንሰር ዲ ዲስኢንፌክታንት ኒውሮሎጂካል ዋይ እንግዲህ ቢኮስ ለሚለው በጣም ሀዘርደስ ናቸው፣ በጣም ዳንጀረስ ናቸው፣ በጣም ፍለመብል ናቸው። ኢዝሊ የሰውን ልጅ አታክ ማድረግ የሚችሉ ነገሮች ናቸው ማለት ነው። ከምንም በላይ ደግሞ ዲስኢንፌክታንትን እንኳን ብንትነው ኒውሮሎጂካል የሚባሉ ስንትኖቹ በጣም መጥፎ መጥፎ ተብለው ከሚታሰቡ አንትንትን ናቸው። ምክንያቱም ለምሳሌ ኦርጋኖሌፕቲክ ኮምፓውንዶችም እዛ ውስጥ ሊካተቱ ይችላሉ ተብሎ አንዳንድ ጊዜ ስታነቡ ካያቸው ኦርጋኖሌፕቲክ ኦርጋኖችንም አይተሞችንም በኒውሮሎጂካል ድረግ ውስጥ ሊያስገባቸው ይችላል። በተለይ ሱማ ምናምን ተብሎ የሚጠሩት በጣም ከነርቭ ጋር የተያያዝነት ያላቸው ነገሮች ሲሆኑ እዛ ስታንዳርድ ውስጥ ይከተዋል ማለት ነው። ስለዚህ እንግዲህ አጠቃላይ ዛሬ ጥያቄያችን እዚህ ላይ እንጨርሳለን ማለት ነው። ሀሳብ ጥያቄ ካላችሁ በኮሜንት ላይ ማስቀመጥ ትችላላችሁ። ይበልጥ ደግሞ ላይክ ማድረጋችሁን አትርሱ። እኔ ለእኔ ላይክ አረጋችሁም አላረጋችሁም በላይ ምንም የሚያመጣውን ተጽዕኖ የለም፣ የሚፈጥረውን ነገር የለም። ግን ላይክ ስታደረጉ ሌሎች ልጆች ምን ይሆናሉ ማለት ነው፣ ይደርሳቸዋል። ላይክ ሲሆን ዩቲዩብን ፕሮሞት የማድረግ አቅም ስለሚኖር ለሌላ ፋርማሲስቶች እንዲደርስ ያደርጋቸዋል እንጂ እኔ ዩቲዩብ ይከፍለኛል ብዬ አይደለም። እናንተ አብረን ተያይዘን እንድንለወጥ ነው፣ እንድንማማር ነው፣ እንድናቅ ነው። ትምህርት ካላቅ ነው ይዞ ነው በዛው የሚጠፋው። ስለዚህ በተቻለ መጠን ትምህርታችንን ለማስታወስ የመምህራችንን የመኛ መምህራን አደራ ለመጠበቅ የተማሪዎቻ የመምህራኖቻችንን ክብር ለመጠበቅ መምህራኖቻችን ያስተማሩን ትምህርት ተግባራዊ ለማድረግ በየጊዜው ማንበባችሁን አትርሱ። ብዙ ጊዜ ደግሞ የሲኦሲን ጥያቄ ካላችሁ ብዙ ጊዜ ሲኦሲ ጥያቄ ባለፈው ለምሳሌ በተሰራው ጥያቄ ላይ አብዛኞቹ ተደጋጋሚ እንደመጡ ያው መረጃው ደርሶኛል። እዛው ቀየር ቀየር እያደረጉ ስለሆነ የሚያመጧቸው እዛ ላይ ትኩረት እያደረጋችሁ በደንብ አንብቡ። እንዴት ሊጠይቅ ይችላል፣ እንዴት ነው ሊሆን የሚችል የሚለው እሱን ትኩረት አድርጉ። ስላዳመጣችሁኝ ስለተከታተላችሁኝ አመሰግናለሁ። ቴንኪዩ።